I got broads in Atlanta, just to me in the family. Credit cards and the scammers, hitting the licks in the band. Legacies. ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦች እንኳን ወደ ቢቲ መልቲሚዲያ በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በቪዲዮአችን ላይ አስተያየት ካላችሁ ኮሜንት ማድረጋችሁን እንዳትረሱ። ዛሬ ደግሞ ይዤላችሁ የመጣሁት እንዴት አድርገን የዩቲዩብ ባነር መስራት እንደምንችል ነው። የዩቲዩብ ባነር ማለት እዚህ ጋር እንደምታዩት ቪዲዮ ላይ እንደሚታያችሁ እዚህ ጋር ዩቲዩባችንን ስንከፍተው የምናገኘው ይሄ ፎቶ ማለት ነው። ስለዚህ እንዴት አድርገን በቀላል መንገድ መስራት እንደምንችል አሳያችኋለሁ። ለዚህ ስራ የሚያስፈልገን ሁለት ዌብሳይቶች አሉ፣ እነሱንም አሳያችኋለሁ። ሊንክ ላይም ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ። ምንም ቪዲዮ እንዳታሳልፉ አብራችሁን ቆዩ። መጀመሪያ ወደ ብራውዘራችን እንገባለን። አንደኛው ዌብሳይት ምን ይባላል? ፒክስ አርት ኤዲተር ይባላል። እሱ በጣም አሪፍ ኤዲተር ነው። እንዴት አድርገን ኤዲት እንደምናደርግ አሳያችኋለሁ። በጣም ቀላል ነው ባነር መስራት ማለት። በመጀመሪያ እዚህ ጋር አፕሎድ የሚለውን እንነካለን። ከዛ አፕሎድ የሚለውን ከነካን በኋላ በመጀመሪያ ምን ባክግራውንድ እንዲሆንልን የምንፈልገውን እንመርጣለን ማለት ነው። ባክግራውንድ እንዲሆንልን ይሄኛው እናደርገዋለን። ኦፕን እንለዋለን። ልክ እንደዚህ ኦፕን ካረገልን በኋላ ይሄ እንደምታዩት እዚህ ፊት ለፊት አምጥቶልናል ማለት ነው። ይሄኛውን እስከ መጨረሻው መለጠጣችንን እናያለን። እስከ መጨረሻው ነው። ከዛ በቀጣይ ደግሞ የምናደርገው ይሄን ማስቀምጥላችሁን ዲስክሪፕሽን ላይ በጣም አሪፍ የሆነች ፎቶ አለች። እሷንም ደግሞ ደግመን አፕሎድ እናደርጋለን ማለት ነው። አፕሎድ ለማድረግ ፎቶ ውስጥ እንገባለን። ከዛ ላ ማይ ፎቶስ ምትለዋን እንነካለን። ከዛ ይቺን ነው ማስቀምጥላችሁ። ይቺ እንደምታዩት በጣም አሪፍ ነው። ይቺንም እስከ መጨረሻው እንደዚህ እናደርጋታለን። ከታችም በአራቱም ሳይድ እንደዚህ እናደርጋለን። በአራቱም ሳይድ ከዛ ቀጣይ ደግሞ የምናደርገው እዚህ ሼፕስ የምትለው ውስጥ ገባና ደግሞ ሬክታንግል አራት ማዕዘን የሆነች ሼፕ ወደዚህ ወደ እንትናችን እናመጣለን ማለት ነው። እሱን ደግሞ እንዴት እንደምናመጣ አሳያችኋለሁ። ዩቲዩብ ባነር መስራት በጣም ቀላል እንደሆነ ቪዲዮ ካያችሁት በኋላ በደንብ ተረዱኛላችሁ ማለት ነው። ይሄው ሬክታንግል ለምታዩት እዚህ ጋር አለ። ክሊክ እናደርገዋለን አንዴ። ከዛ ላችን ሬክታንግል ጎኗን ብቻ እናሰፋታለን። እስከ መጨረሻው ጎኗን እናሰፋታለን። ከዛ ላ ምን እናደርጋለን? ወረታች ወስደን እንደምታዩት እዚህ ጋር መስመር አለ። የዚህ መጀመሪያ ይሄ ያደረግነው ፎቶ ይሄ መጨረሻው መስመር ላይ እቺን ሬክታንግል ወስደን እንደዚህ እናስቀምጣታለን ማለት ነው። እንደዚህ እናስቀምጣታለን። ከዛ በኋላ ምን እናደርጋለን? ወደዚህ ጋር ተመልሰን እቺኛዋን ፎቶ ወደ ላይ እንወስዳታለን። እዚህ ጋር ወደ ላይ ስንወስዳት አያችሁ ባክግራውንዷ ወደ ላይ መጣ ማለት ነው። ከዛ በኋላ እንዴት እናደርጋለን? እቺን ስክሮል አድርገን ወርታች እንደዚህ አድርገን እዚች ጋር ከላይኛው መስመሯ ደግሞ ከላይኛው መስመር ላይ እሷ ጋር ወስደን ክትት እናደርጋታለን። እንደዚህ እንከተዋለን ማለት ነው። አለታይ ካላችሁ እንደዚህ ያደርጋችሁ ማስተካከል ትችላላችሁ። እዚህ ጋር ይሄው እንደዚህ ታደርጉታላችሁ። ከዛ ላይችን መልሳችሁ ወደ ላይ ታርምጧታላችሁ። ከዛችን ወስዳችሁ ቀስ ብላችሁ ክትት ታደርጉታላችሁ። በቃ እንዴት ቀላል እንደሆነ አያችሁት። ብዙ ሰዓት ብዙ ጊዜ ሲፈጅ የነበረው የዩቲዩብ ባነር መስራት በቃ አሁን የምናደርገው ምንድነው? ቴክስት እንከትበታለን ማለት ነው። ቴክስት የምትለው አነካለን። ሄደር እዚህ ጋር የምንፈልገውን እንጽፋለን። አሁን እዚህ ጋር ቢቲ ካፕስሎክ እናበራለን። ቢቲ ሚዲያ ብለን ጽፈለን ፎንቷን ከፈለግን እንዴት እንደምንቀይር ማሳያችኋለሁ። አሁን እዚህ ጋር እንደምታዩት እነካታለን።
እንነካለን። ፎንቷን እዚህ ውስጥ ቲቲ የምትለዋን እሷን ነክተን ፎንት መቀየር እንችላለን። ይኸው እንደምታዩት እዚህ ውስጥ ገብተን የምንፈልገውን ፎንት ማድረግ እንችላለን። ከፈለግን የፈለግነውን አይነት ፎንት ማድረግ እንችላለን ማለት ነው። እናሰፋታለን። ቢቲ መልቲሚዲያ የምትለዋን ላይ እናደርጋታለን። ከዛ በኋላ ከፈለግንም ጽሁፉ ላይ ከለር መቀያየር እንችላለን እንደፈለግን። እዚህ ጋር እንደምትፈልጉት መቀያየር ትችላላችሁ። ከፈለጋችሁም ሴሌክት ማድረግም ትችላላችሁ ከታች። እኔ ግን ጥቁሯን ወድጃታለሁ። ከዛ በኋላ ተመልሰን ፎንቷን ትንሽ ተለቅ እናድርጋት ጽሁፏን። አሁን ግማሽ መንገድ ጨርሰናል ማለት ነው። ቀጣይ ደግሞ እንዴት አድርገን እዚህ ጋር የተለያዩ የምንሰራቸውን እንትኖች የምንሰራቸውን ፎቶዎች የምንሰራቸውን አሁን እንደ ቪዲዮ ኤዲቲንግ የምንሰራ ከሆነ እንደ ፎቶ ኤዲቲንግ የምንሰራ ከሆነ እንዴት እዚህ ጋር እናስቀምጣለን፣ ጽሁፍ እንዴት እንጽፋለን ለምትሉት አሁንም እዚህ ውስጥ እንገባና ፎቶ ውስጥ እንገባለን። ከዛ ላይ ቆይ የለቀኩት ካለ እናያለን። ማይ ፎቶስ እናሳንሳታለን። እንትን እናስቀምጣታለን። እንቀጥላለን። አዶቢ ፎቶሾፕ እና አዶቢ ቪዲዮ ኤዲተር እናመጣለን። እናስቀምጣለን። እንዴት በቀላሉ እንደሚሰራ ዝም ብላችሁ ብቻ በጣም ቀላል ነው። በቃ ከፈለግን እዚህ ጋር ቴክስት መጨመር እንችላለን። የምፈልገውን ቴክስት በጣም ቀላል። ከፈለግን ሎጓችንን እዚህ ጋር ማስቀመጥ እንችላለን። በቃ አሁን ጨርሰናል ማለት ነው። ሁለተኛ አሳያችኋለሁ ያልኳችሁ ዌብሳይት እንዴት አሁን እዚህ ጋር ከታች አያችሁት የሰማያዊና ወይን ጠጁን ያሉትን ፎቶዎች እንዴት አድርገን እናመጣለን፣ እንዴት እናገኘዋለን የሚለውን ነው ይሄ ማለት ነው። አንስፕላሽ ይላል። አንስፕላሽ ማለት እንደምታዩት አሪፍ ኤችዲ የሆኑ ፎቶዎች የምታገኙበት ነው። በጣም ደግሞ ፍሪ ናቸው። በጣም በቀላል ማውጣት ትችላላችሁ ከፈለጋችሁ። አሁን እዚህ ገብታችሁ ያው ሬድ ባክግራውንድ የሚል ከፈለጋችሁ ብዙ ጊዜ ዩቲዩብ ላይ የሚጠቀሙት ሰዎች ሬድ ባክግራውንድ ነው። ያው ሬድ ባክግራውንድ ክሊክ ታደርጉታላችሁ። አንዴ ዳውንሎድ ይሆንላችኋል ማለት ነው። በጣም በቀላሉ የዳውንሎድ ምልክቷንም እዚህ ጋር በመንካት ወደዚህ ዳውንሎድ ይሆንላችኋል ማለት ነው። በጣም ቀላል ነው እና ደግሞ ፎቶዎቹ በጣም ከምታስቡት በላይ ኤችዲ ናቸው። እንደምታዩት ጀምሮልኛል፣ አልቋል። ፎቶዎቹ በጣም ኤችዲ ናቸው። ይህም ብዙ ጊዜ ለባነር ምናምን ለምትፈልጉ ሰዎች እዚህ ውስጥ ገብታችሁ መጠቀም ትችላላችሁ። ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ የሁለቱንም ሊንክ። አሁን እንዴት አድርገን እዚህ ጋር የጨረስነውን ደግሞ ዳውንሎድ እናደርገዋለን የሚለውን ላሳያችሁ። ዳውንሎድ የምትለዋን እንነካታለን እዚህ ጋር። ከዛ በኋላ እዚህ ጋር እንደምታዩት ይሄ ጄፒጂ መሆኗን ማረጋገጥ አለባችሁ። እዚህ ውስጥ ገብታችሁ ጄፒጂ፣ ከዛ በኋላ ዳውንሎድ ትሉታላችሁ። ዳውንሎድ ታደርጉት። ከዛ በኋላ ዳውንሎድ ውስጥ እንገባለን ማለት ነው። ዳውንሎድ ውስጥ ከገባን በኋላ እዩት፣ ፊት ለፊት ይመጣልኛል ማለት ነው። ፖፕና እንደምታዩት በጣም ቀላል ነው ማለት ነው። አሁን ይሄንን ወስዳችሁ ፒካርት ላይ ወይ ደግሞ ይሄንን ወስዳችሁ አሁን ዩቲዩብ ላይ ፖስት ስታደርጉት በቃ ከላይና ከታች ያለችውን ቆርጦ የመሃል የምትፈልጓትን ቁጭ ያደርግላችኋል ማለት ነው። በጣም ቀላል ነው። ሌላ እንዲሰራላችሁ የምትፈልጉት ካለ ኮሜንት ላይ ጻፉልኝ። ያልገባችሁ ያልተረዳችሁት ካለ ኮሜንት ላይ ጻፉልኝ። አመሰግናለሁ። ሰብስክራይብ ማድረጋችሁ እንደረሱ። ላይክ፣ ኮሜንት። ቻው